የአክሲዮን ገበያ መቋቋም የተለያዩ የስራ ዘርፎችን እንደሚያነቃቃ ተገለጸ ይህ የተገለጸው ሴሉላር ኮንሰልታንሲ ና ኮርነር ስቶን የተባለ በካፒታል ገበያ ላይ ትኩረት አድርጎ ከሚሰራ የአማካሪ ድርጅት ጋር በጋራ ባዘጋጁት የካፒታል ገበያ የሚፈጥሩ የኢንቨስትመንት እድሎችንና አጠቃቀማቸውን የሚዳስስ ሴሚናር በተካሄደበት ወቅት ነው በውይይቱ ላይ የመነሻ ገለጻና ሙያዊ ማብራሪያ የሰጡት የኮርነር ስቶን አማካሪ ድርጅት ባለ ድርሻ አቶ ቶማስ ፈረደ እንደገለጹት የካፒታል ገበያን ሂደት እጅግ በጣም ውስብስብ አድርጎ የማሰብ ዝንባል ያለ እንደ አቶ ቶማስ ገለጻ በኢትዮጵያ ባንክ ችን የሚቆጣጠር አካል እንዳለ ሁሉ የካፒታል ገበያ እንቅስቃሴም በዚሁ ሂደት ወደ ስራ ይገባል ብለው እንደሚጠብቁም አስታውቀዋል ምናልባት በኢትዮጵያ የሚገኙ ተቋማት በጣም ካለመዳበራቸው የተነሳ የካፒታል ገበያ የመጀመሪያ የግብይት ማዕከላት የሚሆኑት ባንኮችና የቴሌኮም አገልግሎት ድርሻዎች እንደሚሆኑ አስታውቀው በሂደት ግን ሌሎች ድርጅቶችም ያላቸውን ሀብትና አሰራር አስጠንተው ገበያውን የሚቀላቀሉበት ሁኔታ እንደሚኖር አስረድተዋል የሰርበረስ ካፒታል ተቀዳሚ ምክትል ፕሬዝዳንትና ከፍተኛ አማካሪ እንዲሁም በብሔራዊ ባንክ ከፍተኛ አማካሪ የሆኑት አቶ ተስፋዬ ሀይለ ሚካኤል በውይይቱ እንደገለጹት ሰዎች የአንድ ኩባንያ ድርሻን ገዝተው ኢንቨስት ለማድረግ ሲያስቡ መጀመሪያ ለግብይት የቀረበው ኩባንያ ምን እንደሰራ እድገቱና ሌሎች ከድርጅቱ ጋር የሚያያዙ ነገሮች አይተው እንጂ ሰነድ ስለመጣ ብቻ ወደ ግዢ የሚገባበት ሁኔታ ሊኖር አይገባም ብለዋል